የተከበሩ የተከበሩ ክቡር ነቶ እንዴት ልትቀይሰው ታታ ሁሉንም ነገር አረንጅ አድርጌዋለሁ። ደሞ ተመቾዲ ነው ሰው ራሱን ገንዘብ የሚወርሰው የግድ አለ እርሶ ላወርሶ ስለሆነ ይዘጋጅ። ዘሬላ ሃይማኖት የላ አላቴ አዚ ሀገር ላይ በሰላም ወጣ በሰላም የምትገበው ፀሐይ ብቻ ሆነ ተቀርቢ ቢቢ አልፈልግም። አሁን ሰላም የለው በሰላም ሳ ስለመልክ ስለቁኝና ነው ጋር ማሚ እንዴት ናችሁልኝ? እኔ ደህና ነኝ። ማንም ስለኔ እንዳይጨነቅ። አባቢ ማሚ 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 ማ
ይባሉ የምንነካሽ ለዚህ ቤተሰብ ብነጠፍ ብከፈከፍ ብጎዘጎዝ ሲያስባችሁ አይደል እንዴ? እናንተ እኮ ድንቅና ምጥቅ ቤተሰቦቼ ናችሁ እኮ። ሌላው ይቅር የብርሃን ጮራ የሆነች የህይወቴ ነጸብራቅና ፍላሎት የሆነችው የአርቲስት ምዕራፍ ዘሩ ቤተሰቦች እኮ ናችሁ እኮ። ለእናንተ እንደ ቀይ ምንጣፍ ጥቅልል ብዬ ፍትት ብዬ ብነጠፍስ ብዘረጋላችሁስ? ሲያስባ መጎዝጎዝና መነጠፍ እንዳለ ካወቅ በዛው መረገጥና መደፍጠጥ እንዳለ ማወቅ አግንቼ ነው። አንተ እውነቴን እኮ ነው ማሚዬ፣ በአባት መደፍጠጥ እኮ ከመመረቅ አይተናነስም። ይሄ ሆኖ ውዴት ውዴታስ ውድነት ሲኒዮቲ ውድነት ውዴታ ስማ፣ እሷንማ ሸመጠጥካት እኮ። እኔ የት ቦታ በምን ሁኔታ አሹ? እኔ ናዛለች ወልዱን በደንብ አድርገህ ታውቀኛለህ። ውሸት የሚባል ነገር አልወድም። አልፈልግሽም አላቅሽም ብለሃል አላልክም? ብያለሁ። እና ማሚ እንደሱ ያልኩት ታዲያ እኔ ለእሷ ብዬ አይደል እንዴ? ችግር ሀሩርና አረንቋ ሆኖ ቁር ሆኖ ሲወጋት እሷን ከዚህ ህይወት ውስጥ ምን ጭቃ አድርጌ ለማውጣት ብዬ አይደል እንዴ? ህሊናዬን አጨቅቼ እንዴ? እኔ ማሚ ቢሆንም ግን ጥሩ አልሰራህም። እሺ ቢሆንም ግን የሚለው ስሜት ውስጥ እናቴ አይዞህ ለዛሬ ትቻለሁ የሚል ነገር የእናትነት ነገር ያገኘው መሰለኝ አይደል እናትነት? ይኸውልሽ ምን መሰለሽ፣ አሁን አታስቧ አትጨነቁ፣ ያለፈውን ነገር እርሱት። ይህንን ቤተሰብ ልክ ሰው ቆርጬ ተነስቻለሁ። ፍቅር ላዘንብበት ነው። በምን እባክህ? አዎ በምን? ጥሩ ጥያቄ ነው። ማሚ ዳዲ አር ዩ ሬዲ? ላፈርጠው ነው። እኔ አንተ ልጅ እንደ ኳስ አንስቼ ሳላፈርጥ ከዚህ ቤት በሰላም ብትወጣ ይሻላል። እንዴ ከመፍረጥ በፊት ፈርጥ አድርገውና አብረን እንሆናለን። ምንድን ነው የልቤን የልጅነት ወዳጄን ጓዴን ቅዴን ማፍዬን ደለ ባለ ሰርግ እንዲህ ባጭር እየተባለ አግብቼ ለወስዳት ተዘጋጅቻለሁ። እውነትን አሹ? አሁን ለራሴ ራሴው ሽምግልና ቆሜያለሁ። እናቴ እመኝ። እንዲህ እስከ መቼ ዝም ብሎ እንደ ንፋስ እየሄድን፣ እስከ መቼ በወጣትነት ትኩሳት በስሜት እንነዳለን? አግብተን ስብስብ ጉልበት ዘኑ ሰድግ እንደታንተ ልጄን የኔን ልጅ ልታገባት ነው? አዎ አባት አባብነት
ቆርጫለሁ አሉት ለውስታት ተዘጋጅቻለሁ ዋው እንዲ ከሆነ አሹ ብልሹ ኡነት ልብ ገስቷል ማለት ልብ ገስታ አው ዘርጊ እሺ እና ተደከኛ የሚጠበቀው ምንድነው ከናንተ ነገር እጎሽ ሁሉንም ነገር ሁሉንም ነገር አረንጅ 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 አርጋለሁ መልክ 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 አስጀዋለሁ ዘርጊ ኡነትም ማሹ ልብ ገስቷል ልብ ብቻ አይደለም ማሹ ብልሹ ያልገዛው ነገር የለም ሁሉን በጅምላ ነው የገዛው አቦለኔም ታቦለኔም ታቦለኔም አዎ ማሚ ያው ግን ምንድነው መቼ ምን እንደ ወንድ ቤተሰብ አታዩኝም አይደለ አዎ ከናንተ የምትጠበቀው አጥርና ቀለል ያለች ነገር ምንድነው የሰርጓን ወጪ ሸፈን ሸፈን ታን እንድታደርጋት ብቻ ነው አዎ እሺ ና ጉልበቴን ሳ ደስ ይላል አዎ Mami, Georgie, kaçın ben bakarım diye metalıyor. Beni lan diye. Kitchen olayını yerle oturgu beni yeneyim bakalım. Kitchen iyi. Kitchen bakar. İndiyordum da ne yapmak? İndiyordum da sen. Kadarın yok kontrolü ve kraliçelim. Karara mı yan çetele yalım? ሰው ድል ይናፍቀዋል አንቺ ክችን ናፍቀት ያለሽ ይሄ ክችን ለኔ ለሻሽ ምን ማለት እንደሆነ ስለማጣቅ ነው እኮ ደሞ ላንቺ ምን ማለት ነው ወይ ወጥ ሲሰራ እንዴት እንደሚያጣፍጥ ስለማጣቅ እኮ ነው ወአ በፌዴሬሽን ወጥ እንዴ አንቺ ክችን ሆነ እንዴ ደሞ ወጥ የሚያጣፍጠው ይሄ ክችን በመስራቱ እኮ ወጥ ራሱ ዘይት ሳይገባበት እንዴት እንደሚጣፍጥ ምን ነው ክችን አምባሳደር ነኝ አልሽሳ ከዛ ሰፈር አንድ ቀን እንኳን ጅሚያስ ቆራጥ የሚጣፍጥ ወጥ ሰርተንና ቀለል ወሶስ ለከነሽ እናንተ ማንድ ቀን እንደወጣት የሚያስቆረጥን ወጥ ሳትሰሩ እኛም ሳንበላ ነው ታያቤት ወጣን ምን ይላል እና ታዲያ ተኛ ሙያ ጥረት መሰለህ እንዴ የሚጣፍጥ ወጥ ያልሰራ ነው እናሳ ያቅርብ ወጥ ጥረት ወንዶ ፈጣሪ እንዶ በመራቱ ቶሎ ደረሰልን እንጂ ባንቺና ባቢን ዝላልነትስ ታውን አፈር በልተናል ነበርም እንዴ በጣም ጥሩ እንግዲያው ልንገር እህብለህ ስማኝማ ገና ሽንኩርት ያቆላላ ሀቁልየቱ ላይ ሀሊማ ትመጣና እንዶሻሽ ይባክሽ እንዶ አምስት ማንኪያ ጨልፊልኝ ትላለች ይጨልፋለሁ ይቀጥልና ውሃ ስከልስ ደግሞ አንዷ ትመጣና ይባክሽን እስቲ ትንሽ ፈሰስ አርግልኝ ትላለች ፈሰስ አረጋለሁ ያቻረጋሽ የምትባሏ ደግሞ ልክ ሽሮ ልመታስል ትመጣና እንግዳ ምትቶብኝ ይባክሽ አስር ጨልፋ ጨልፊልኝ ትላለች እጨልፋለሁ እና ታዲያ እንዴት ሆኖ ነው የጣፈጠ ወጥ የሚሰራው የጣፈጠ ወጥ እስከ ዛሬ አልበላችሁት በልማት አደናቃፊዎች ምክንያት ነው ያልሽኝ ነው ታዲያስ አሁን ግን ሄዚ አረጋሽ ይልች ሀሊማ ይልች በነጻነት የጣፈጠ ወጥ መስራት ነው እንገርሻ አረጋሽ እንደሆነች ሞታም አትለቅሽ ምን ማለት ነው ወዮ መጣችልሽ የት ነው የምትመጣው ለምንድን ነው የምትመጣው ማን ነው የሚያበጣት ምን ልትሰራ ነው የምትመጣው ማን ጋር ነው የምትመጣው እንዲለቀኛ ጋር ነው እንዴ ለጣየቀን እየመጣሽ ነው አረግዬ ጋሽ የተቀበላቸው ብሎኝ እየወጣው ነው ነው እንግዲያው ንገረሃ ይሄንን አንተ ተቀበላት አንተ የሚቀበል ይቀበልና መከረ ተፈራ ታዚህ በኋላ ግን ብጅ ሰው እንዲያልፍ ነው የምታረጉት አለቀት አለቀት አረማሚ ልጅ አንድ ነገር በይልን አንተ ቶሎ ካንተ እናውጣለን ይሄስ ምን ያህል ቢበት ነው እንደዚህ የሚዘፈዘፈው ለነገሩ ድሩን ባመት አንዴ ነው እዛብ እስኪ ማምኔ ነገራችሁ አንተ ቶሎ ታጥራውጣ ዋ ኋላ ብቻ ከሻወር ስትወጣ ስንደዶ አክለ እንዳትወጣ ማን እኛኒ በዚህ ትልቁ ወጪሽ የውሃ ቢላ አንቺ በእናትሽ ያለፍ ልጅ ምን አይነት ወሬኛ ናት ዝም አልልም ወሬውን ተውና ቶሎ ታጥራውጣ አንተ እንዴት እኮ ሻወር እንደናፈቀኝ ስላላወቃችሁ ምን እኛ ይናፍቀን ምን አይነት ነው በቃን ቶሎ ብለውጣ አይውለ ቶሎ ታጥበን ማትወጣ ከሆነ እንደ ጆንያ ጎትተን ነው የምናወጣ ወይ ለምን አንደኛው ነው ወጥቶ ውስጥ አትዘፈዘፍ ገና እኮ ለሽን 40 ደቂቃ ወስዳለሁ በትክክል ተመልሷል በእናትሽ እናንተ ጋር ገብተን እንታጠበ ኧረ ነው በቃ ምን እክል ነው ያርበት እሺ ዘውቀለጠ እከ ምን እኔ ነው ይላል ልልህ ነው ይሄ የጋሽ
ብለሽ ምን ነው እንደው ለሽ ብለበት አረፍ ብለበት ምን አለበት አረ ላሽ ብላ አንተ ሶፋዬ ላይ እግርህን እንዲህ አንፈራጥህ ተኛው እንደው እንዴት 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 ብትንቀኝ ነው እገጂ ሶፋዬ አርሶ ሶፋ ማትወረሰኩ ማን ነው ደግሞ የሚወርሰኝ እንደው አሁን ወደ ሶፋዬ ሲሉ እንደው አይሰቀጥጥወት ንግሪ አለ በኋላ ትጋጨኛለ እግርህን ከሶፋዬ ላይ አውርድ ብያለሁ የጋሽኔ እግሬን የሰቀልኩት የራሴ ሶፋ ላይና ያብየር ገጤ ሶፋ ላይ ነው እንጂ እኔ እርሶ ላይ አልሰቀልኩም አበቃ አረ እኔ በህይወት ይያለሁ ሀብት ንብረቴን ተከፋፍላችሁ ልትወርሱኝ አስባችኋል ደሞ ተመቸው ዲኖ ሰው ራሱን ገንዘብ የሚወርሰው የግዳ ለርሶ ላወርሶ ስለሆነ ይዘጋጅ እኔም እኮ ለቤት እኮ ማረሻ በጥ ማደሪዎችን የሚያጠቡ ጥገት ላሞችን ስንት ንብረቴን ሽጬ እኮ ነው ዋድ ያደረኩት በሬው አርሻ ብልቻለሁና ውለታዬን መልስ ብሎ ያቃል አረጋሽ በበላ እንደወጡ ነው እንደዛ ምለኝ ነው ወይስ በሬኛ ትችላለህ በሬ ነህ እያሉኝ ነው እና ታዲያ ፈልገህ ቀድመህ ካደረክ በኋላ እንዴት እንዲህ ትለኛለህ ሰው እኮ ውለታ የሚውለው ነገ ይመለስልኛል ብሎ አይደለም አረ እኔ እኮ መቀለድ የመጫወቴ ነው ጋሽ እቤት አንተም ብሎ ቀልደኛ ልንገርህ እኔ እኮ ደግሞ ቤቴ ብቻ አይደለም ቤቱ ሲለቀቅ የታገደው የባንክ አካውንቴም አብሮ ተለቆልኛል ሰማኛለህ ከዚህ በኋላ እንድትጨቃጨቀኝ አልፈልግም አወጣሁ የምትለውን ነገር በዝርዝር አቅርብ ከነወለዱ ሰጣለሁ ደግሞ ዝም ብለህ ጨማምረህ እንዳታቀርብ መስሎሃል ከየ የአምሳ ሰው ግምት ብንግር ብንግር አትነካቁት የጠላቱን ግንባር የባለበጥይት ክርክር ማንችሎ ተመልጠቱ ለመጉሎት ሁሌም ከወንድ በላይ አበጀ ቀልድ ጨዋታ አይችልም ያለው ማነው ማንም አሪ ጨዋታ የወደዱት ማሻአላ እንደው እዚህ ሰፈር ነበር የሚኖሩት ማለት ነው አንቺ ጠረኑስ ጠረኑስ አየህ ደስ ሲል እኮ እንደው ይሻላል ታድለው አባ ምን አለ እኔም እዚህ ሰፈር መኖር ብችል ኧረ አንቺ ደስ ነው ደስ የሚለው በጣም እንጂ ግን አንቺ ምንድን ነው እሱ አልደርስም እንደ እኔ ደከመኝ እንደርሳለን ግን ቆይ ሰፈራቸው በዚህ በኩል ነው ሲባል የሰማሁት ምን አቅልሻለሁ ቤት በኩል ነው እቺ ሲባውት መጥቶ አይቀበለንም እንዴ እስቲ መልሰሽ ደውይለት እሱ ራሱ ሰፈሩ ሳይጠፋበት አይቀርም ቆይ እስቲ ልደውልለት አቦ የጠራ ነው ያው መጣ አንተ ሚራነ ነው አይ ካለና እንጂ አባ ግን እንዴት ነው እየተጀነነ የሚመጣው መጣችሁ እንዴ ሰፈሩ እንደ ኦሎምፒክ ስቴዲየም ደመቅ ደመቅ ሲልባችሁ ጊዜ ብርቅ ሆነባችሁ አይደል አይ ተው እንጂ ደግሞ ሰው ቤት ባዶ እጃችሁ ነው እንዴ የምትመጡት አንተ ኦኬ ነው አረግዬ ታክ ልቀቀኝ ረዛ ለራሴ ደክሞኛል ቤቱ የት ነው አሳየን እንጂ አንቺ ደግሞ ሁልጊዜ እንደው ማስፈራራት አይሰለችሽም እንዴ ሞነሻለ የኔም ፈራት ለት መሰልኩሽ አንተ እኔ በመሆኔ ነው እንጂ በዛቻ ያለፍኩክ የተነሳብኝ ቀን ግን ፊትክ ላይ ነው ሪኮርድ መስብረው እንዳላራግ እንዴ እንዴ ሞማ ሞማነሻል አንቺ እንዴ በቃ እዚህ ሀገር ላይ በሰላም ወጣ በሰላም የምትገበው ፀሐይ ብቻ ሆና ተቀር ይቺ ትወዳለች አረጋሽ ሰላም አትወጂም እያልከኝ ነው ኧረ ተረጋጊ ሰከን በይ አንቺ ሴትዮ እንዴ ምንድነው ማራቶን እንዳሸነፈ አትሌት ቀደም የምትይው አባ አትጨቃጨቁ አይ አሁን ብንሄድ አይሻልም እኮ እንደስ ይሻላል እንሂድ በሉ አቤት ምንድን ነው ከደስታ ማቀኝ የምን ደስታ ኧረ ተቆጣኝ ወንድሜ ለቤቱ ባለቤት ሂሩት ማሬ የሚመጣ ቃዘሻል እንዴ ከቦሌ ጊፍትስ ነው የሚለው ዶርሲ ነች ከአሜሪካ እዚህ ዛሬውኑ ቦሌ ጊፍትስ.com በመግባት የወዳጆ የቤተሰቦ ደስታ ምንጭ ነው
እኔ ትንሳኤ ወይም አቡሽ እንዳደርስ ነው የምትፈልጉ ከሆነ በፌስቡክ ወይም በኢንስታግራም ፎሎ አድርገው ይጠይቁ። አቢ እኔ ምንም ሁሉም ነገር ፒስ ነው አይደል? ምንም እንዴት ነው ሰላም ነው ወይ? ጤንነቱ እንደተጠበቀ ነው ወይ ማለት እኮ ነው። ምንም ወርጭ ጋር ላይ ችግር አለ? አዎ ችግር አለ። ምንም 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 አብይ ምን ተፈጠረ? እኔ ቋንቋችንን እየረሳችሁ ባህላችንን እየናቃችሁ እንዴ ችግር የለም ትለኛል? አብይ ጊዜው እኮ ነው ያራድዬ ቋንቋ እኮ የሥራ ቋንቋ ሊሆን ነው። ለሌቦችማ የሥራ ቋንቋ ከሆነ እኮ ቆየ እንዴ? አብይ ያራድዬ ቋንቋ እኮ ምርጥዬ ናት። ብሔር የላት፣ ዘር የላት፣ ሃይማኖት የላት እንዴ ምርጥዬ እኮ ናት። ሩም የሥራ ቋንቋ ብትሆን እኮ ምርጥ ነው። ስማ አሁን ይቺ ሀገር የቋንቋ ችግር ኑሮባት ነው ሌላ አለ ባለ ቋንቋ የምናመጣው? ስታይል ነዋ፣ የአራድነት እኮ መገለጫ ነው። አይ ምኑ አብዬ፣ እርሶ ግን ራፋኤል ሞት እንዴ? ፋይል አይደለሁም፣ እርግጥ ኃይሌ ነው። አረ እኔ ፋይል አላልኩም፣ ራፋኤል ነው ያልኩት። ምን ማለት ነው? ፋራ ኖቴ ማለት ነው። አባብዬ ቶፉንቺ እንዴ ሰለክላ እንዴ ለጦፍ ብዬ ኮኖ ልኮምክ ብዬ አላሳኮትም። አመድ እንዲበጥሱልኝ ብዬ እኮ አመድ ይታፈሳል እንጂ ከመቼ ወዲህ ነው ደግሞ የሚበጠሰው? እንዲህ የሚታፈስ ካሉማ ነፍን ያሉት ማለት ነው። እና በቃ ብዬ እንዴት ነው ሁለት አመዷን ይበጥሱልኛል? አንተ አመድ ይታፈሳል እንጂ አይበጠስም አልኩ እኮ። የሆነ ሁኖ እነሻሸና እና አቢጋ ነው እንጂ አመድ ይንገ ምን ይሰራል? እሷማ ቋጣሪ ናት፣ አትሰጠኝም። አመድ አመዱ ነው። ሁሉ ጊዜ ስጠይቃት እኮ የለኝም ነው የምትለው። እዚህ ጋ የቀዳችሁ እኮ ነው የሚመስለው። የለኝም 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 ነው የምትለው። እንዴት አይኖራት? ይህን ያህል እንደዛ አንገብጋቢ ነገር ከሆነ ማለት ጠይቅላ እንዴ? አረ አይቸገሩ እንዴ? እርሶ አይልፉ፣ ችግር የለም። እርሶ ካሉት ብቻ ይስጡ። ምን ነው ኪሴ ውስጥ ምንም አመድ የለም እያሉኝ ነው? አንተ ከገጠር እዚህ ነው አመድ ተሸክሜ የምመጣው? እብድ ነኝ? አረ እኔ እንደዛ ለማለት ሄደላለ አብያንም ሻሸካለን ጠይቅላ። አረ መኖሪያ ቤት ነው የሚመስል። ዝም በይ አንቺ ደግሞ ብልቃት። ነይ ትወድቃለች። ምን ሆነሽ ነው? እኔ አንዷን ክፍል ጠይቄ ለመኖር ወስኛለሁ። አንቺ እዚህ እኛ ቤት ልትኖሪ? አዎ። ምን ነው መብቴ መሰለኝ። ዘንድሮ መብትስ እንደው ከጣጣ እናንተዬ እንዴ! ምን በወጣን ብለን ነው ደግሞ እኛ ሰዓት በጉያችን ታቅፈን የምንኖረው? ኧረ ሻሽ አረጌ ስትቀልድ ነው እንጂ በታ ምን ጎሎ ነው እንደው እዚህ መጣ የምትነው እኮ። አረጋሽ እኮ አንዳንዴ ቀልድሽ ምን ውድድ ነው የማደርገው። እኔ ባዬ ቀልዴን አይደለም። እንደውም ጋሽ ዘሩን ጠይቃቸዋለሁ፣ እምቢ የሚሉኝ አይመስለኝም። ትልቅ አባቱሽ የሚልሽ ይመስልሻል? ለምን አይሉኝም? አይ እዚህ ቤት ብዙ ሰው ስላለ የሚፈቅድልሽ አልመሰለኝም። እሱም በተግባር ብናየው አይሻልም? ይሻላል። አረ እኔ ጥላሽ ሆነ ነው የተከበሩ የተከበሩ ክቡርነቶ እንዴት ሉት ጋይዘሩ ጣጣ ከቤት ውጣ ውጣ ውጣ። የእውነቱን ልንገርህ፣ እውነት እኮ ነው የምነግርህ። ውጣ! ቆይ ምን አጥፋውኝ? እንኳን ደስ ያሉት ለማለት እኮ ነው። በማ በአንተ አፍ ነው እኔ እንኳን ደስ ያሉት የምባለው? በዚህ አፍህ ምን እንደተናገርከኝ አታስታውስም? እንኳን ወደቁ፣ እንኳን መከራውን አዩ፣ እንኳን እዚህ ያገኘሁት እጣች ወርደው ብለህ ስንት ነገር ተናግረህበታል እኮ እኔን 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 ሌላ ሰው እንኳን ቢሆን እሺ፣ እኔን ማረገውን እኔ ነኝ የማውቀው። ኧረ ተው ኧረ ተው ጋሽ ዘሩ አንጨካከል። ጌታዬ ጌታዬ እባክዎትን። ገባቸው። ስነ ስርዓት ያዝ እንጂ ምንድን ነው ለሁሉ ነገር ሁሌ እንዲህ አጎብድደህ ትዘልቀዋለህ እንዴ? መመሪያ እኮ ነው። አንቀጽመ እንደገና ዕቃ አለበት እዝባርሳ ካስገባቸው
ምንድነው እንደዚህ ቅጥርጥርጥር የሚያደርግ? አይ እዛ ሰፈር ነው የሰማሁት። ደሞ የሥራው ባህሪ ነው ማለት እንጀራ ይኮ ነው። ያንተ ማጎብደደቁ በዛ። ወሽ ሆነለ ለከለኩን ነገሩልኝ። ሰው ስንትና ስንት ቦታ ደርሷል። አንተ እዚህ እንደውሻ ጭራህን ትቆላለህ። እርሶ ሰውዬ አይነካኩኝ። ምንድነው ምንም ሳይኖርዎት ሰው ላይ አፍ መክፈት? እነተ ለከለከን ነገረኝ። አዎ እኛ የትና የት ዘምተን ስንት መስዋዕትነት ከፍለን አንድ ጠብ የሚል ነገር የለንም። ግን አንዳንዶቹ እና ስንትና ስንት ንብረት አፍርተዋል። አቤት አቤት! አሁን ባንተ ቤት እኔን መንካትህ ነው? እኔ ዘሩ ሞላ ኃይሌ እኮ ጠመንጃ ታጥቄ ጦር ሜዳ ባልዘምትም እስክሪፕቶይን ታጥቄ ትውልዱን ለመታደግ ከመሀይምነት ጋር ተፋልም ያለሁ ጦርነት ገጥም ያለሁ እውነት? አዎ ትንሽ አታፍርም እንዴ? ጦርነትን ከማስተማር ጋር አንድ ሊያደርገው እኮ ነው። ተውተው ባሻ፣ በቃ ዘርዬ፣ እውነቱን እኮ ነው እንዴ። ሁለቱም ጦርነቶች ከባድ ከባድ ጦርነቶች ናቸው። እንዲሁም ልንገርህ አይደለም ልናሸንፈው ያልቻለው ጦርነት በተለይ ትውልዱን ከትምህርት ጋር ለማገናኘት የተደረገው ነው። ይህ ኮሪያ ዛሬ ለደረሰችበት ደረጃ እኔ ባሻ ያደረጉትን ነገር ማወቅ ነበር። ወይ በቃ እናንተ የጀመራችሁትን እዚሁ ጨርሱ። ኮረኔ፣ እኔና እርሶ ወደ ውስጥ እንግባ። ውስጥ ገብተን ብንጨዋወት ይሻላል። ኧረ እባክህ፣ አንተን ደግሞ ማን ጠራ? እኔ እንኳን ቤቴ ነው። ሰው በገዛ ቤቱ ይጋበዛል እንዴ? በሉ በሉ ግቡ እንግባ። ውስጥ ገብተን ባይሆን እንጫወታለን። አይሻል? ዘርዬም በዛው እችን ጋዜጣ ታነባታል። የምን ጋዜጣ ኮረኔ? ልንገሮት፣ እርሶ የሚያመጡት ጋዜጣ እንደውም መርዶ ነው። አልፈልግም። መርዶ? የምን መርዶ? ምረሳ መሰሎት እንዴ? ባለፈው ያመጡት ጋዜጣ እኮ ቤቴ ለጨረታ ቀርቦ ነው። እሺ፣ እና አሁን ደግሞ ምን የተወርሶ ነው? እኔ አልፈልግም ጋዜጣ። ኧረ ዘሩ ተረጋጋ። አልረጋጋ? እንዴ ነው እንዴ ነው የምረጋጋው? አልፈልግም። በተለይ ጋዜጣ እርሶ የሚያመጡትን አልፈልግም። እንደውም ምንም ነገር ማንበብ እንጃ ረሳሁት መሰለኝ። ምንም ነገር ማንበብ ረሳሁ፣ አልችልበትም። በቃ በቃ አልፈልግም። በተለይ ጋዜጣ እርሶ ያመጡ አላለ ዘሩ። ኧረ ተረጋጋ ዘርዬ። እሺ በዚህ ራስን አገኘ ሲል እኮ አገኘሁት። እሺ ራስን ምን ሆኖ አገኘኸው? ፈለግ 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 ሳደርግ ያራዲቷ ነች ራሱ በዛበት አራዳ ሆኖ አላገኘሁትም። ውይ በዚህ አራድነት እኮ ገንዘብም እውቀትም አይሆንም። ይሄ እንዴት እሱ ደግሞ ምንድን ነው? አይ በዛበት አህመድ አሰኝቶት ይዤለት መጣሁ። ምን ይጨባለቃል አሁን? አህመድ አህመድ እስትላል ነበረ ብልስ ደግሞ ይህንን ያልኩት እና ታዲያ እኔ የማላውቀው አህመድ አለ እንዴ ሌላ? አብይ አልገባሁት ማለት እኮ ነው። ንውስጥ መጀመሪያ ይቀርል ይኸውልዎት፣ አብይ እሱ እኮ ለማለት የፈለገው በአራዳ ቋንቋ 100 ብር ማለት። አይ ቀመኝ፣ ይሄ ጅራንፎ ያለውን እንደው በሙሉ ማላቅ መስሎች ነው? እና ያወቁ ነበር ሲያስለፈልፉት ነበረ። የገጠር ሰው በሙሉ እንደው ፋራ ይመስላችኋል? እና ያወቁ ይጮቱብኛል። አየ በባዶ ኪስ አራዳ ነኝ አራዳ ነኝ ማለት እንደዚህ እንዳመድ እርባና ቢስ መሆን ነው የሚያስ ምንሽን ምንድን ነው ለማለት ነው። እኔ ነኝ የማውቀው እኔ የምልህን ነገር ሰማ። እኔም ነኝ የማውቀው እኔ የምልህን ነገር ይስሙኝ። እንዴት ነው እኔ አንተን የምሰማ? እንዲህ ነው የሚሰሙኝ። እንዴት እግር ጭንቅላትን ያካል እንዲ አሰኘው ይፎክተው አይሆንም። ሆናለ ኧረ እናንተ ሰዎች ሰከን ብላችሁ ተነጋገሩ። ስማ እኔ ባሻ እንዲህ ሰው ሰው እንድትሸት እንዳደረኩ ብታውቅ ኖሮ እኔን እንዲህ አትለኝ ተባለ እንዴ? እርሶ እኮ ገና ለገና አሀ ብለው ተሰሞት እኮ አንተን እኔ ረኝ አስፈጭቼ አብኩቼ ኮፍ እንድትል አድርጌ ጋግሬ አቀንብሬ ወዘናህን አቁለጭልጬ ሰው ያረኩ ሊሉኝ ይችላሉ። እና ልትክድ ነው ልትክድ ነው? ከአገር ቤት ስትመጣ እኮ አንተ ለክፍለ ዘመን የተቦቃበት ቡሃቃ እኮ ነበር የምትመጣው። ቡሃቃ ብዙ ነገር አላውቅም። ተቡሃቃ ጋር ግን እንደ ቀሬ ቤት ተወርሶ ይናገሩ። የት ነው የማታውቀው? ራስህን ማወቅ ያቅታል እንዴ? ታውቃለህ በደንብ አድርገህ። አሸዋ ግርፍ አልነበረም እንዲ የምትመስል ዝንጀሮ በባልንጀሮዋ መቀመጫ ሳቀች አሉ። አሁን እሷና እኔ እንደው መሳለ መሳ ስለ መልክ ስለ ቁንጅና እናውጋ
አሁን ለዝንጅብል የቀረበ ማን ነው ተኔ እና ተርሶ እንዴው አበጀቡት ይናገሩ እስኪ ወይ ስማ አሁንም ቢሆን ነግራለሁ ክብረህን እንዴው ንገሮት አይደለም እንዴት እንጓየ መሰልኩትን ሰውዬ ከተበቃ ስራ ላይ አምጥ ቁጥ አድርገውኝ ለሌት ወርጩ ቀንጣዩ ባላንቅልፍ ማጣቱ ተፈራርቆብኝ እንዲከፋ አለኝ ግዜ እንደሆነ እርሶ ተሷን ብሰው ሊሳለቁብኝ ኦራ አሁን ምንድን ነው የሚያጣላችሁ አያቱም ልኮ ነው ያለ የበላበትን ወጭ ሲሰብር አንተ ከሃዲ አንተ ከሃዲ አይ ባሻ እንግዲህ ተናግሬያለሁ እንግዲህ ይኸው ለሀገር ለምሩ የከበዱ ሰው ፊት ነው የምነግሮት ተይግቢ እንደተከበሩ ይወጣሉ አይወጡ ጭራሽ ቸኒ ወጣል ሰው አንተ አንተ አይደል ሮ ሮ ታራራሪም ታሪም ታሪራራራ ከዛሬ ጀምሮ ዋስትናዬን አንስቻ የትኛውም ዋስትና ለዚህ ቤት ጥበቃ እንድትቀጠር ያደረኩት ዋስትናዬን ነው ታለይ ባሻ አይ እንደው እንኳን የሚጥበቀው አስሆኑኝ እንጂ የመኖር ዋስትና ቢሆንኝ እኮ የውሃ ላይ ኩበት አድርገው ነበር አንሳፈው ሊያስቀሩኝ ነበረ እንግዲህ በዛሬው ቀን የኛን ደስታ ደስታችን ነው ብላችሁ የደስታችን ተካፋይ ልትሆኑ እዚህ ድረስ ስለመጣችሁ ሁላችሁንም ከልብ አመሰግናለሁ። በእውነት ዛሬ ልዩ የደስታ ቀን ነውና ሰንጋ ለመጣል አስቤ ነበር። ታዲያ ጾም ሆነ ቢሆንም እንዲሁ እንዳትመለሱ ብዬ በሬውን ፎቶ አንስቼዋለሁ ከብት ተራ ሄጄ ስናይታችሁ ትሄዳላችኋል። አብዬ መቼም እንደዚህ አይነቱን ትልቅ ነገር ስላደረጉልን እጅግ አድርገን እናመሰግናለን። እናንተም ቤተሰቦቻችን ሁላችሁም የደስታችን ተካፋይ ለመሆን ስለመጣችሁ እናከብራችኋለን። እግዚአብሔር ይስጥልን። እኔም አመሰግናለሁ። አንቺ ደግሞ ለምን ነው የምታመሰግኝ? በዚህ በትልቅ ሰው ወሬ ማል አትግባ። እኔ አመሰግናለሁ ያልኩት አብዬ ወደ ቤታችን እንድንመለስ ስላደረጉ ነው። አረባካቹ እናንተ አላስተኛና ተቃቅል ልጆች ምን አለ ዝም ብትሉ? አው እስኪ ዲቁ ነገር ማጭ ልጅ ከሰለቻችሁ? እሺ ትልቅ ሰው እኛ እኮ እዚህ የመጣ ነው አብየን ብቻ ልናመሰግን ነው እንጂ የማንንም ቅራቅም ቦልን ሰማ አይደለም። ምን ይሄ በእውነት አብየ እኔ እርሶን ተኦሎምፒክ ውድድር ለይቻል አይወጥም። የእውነት ትልቅ ሰው ነው ከልብ እንወደዋለን እናመሰግናለን። አረ ምንም አይደለም መልካምነት እኮ ለራስ ነው። ይህን ያደረግነው ደግሞ ሁለት አንድ ትከፍሉን ሳይሆን ለፍቅር ስንል ነው። እውነት ነው አብዬ በፍቅር ምክንያት ብሎ ግን ሁሉም ሰው እንደዚህ አይነት ቸርነትን አያደርግም። እናመሰግናለን። ወይ ተበላው ዘራፋ ከኪ ዘራፍ ትንዩ ደሉ ወሪ ካልከስከሱ ተውጣ ማውሪ እክል ከን ማንሽሎ ተመልጠ ቶሎ በቆሎ ቶሎም ጎድ በላ አብጭ አንድ ብቻውን ሹን የበጭ ወይ ኒ እከ ደግሞ ምን ሆንኩኝ ነው የምትለው? ወሎሊል ሌላ ይቅር ስንት ዋልኩት ሁለት አይቅር እንዴው የላው ቀርቶ እንደው ምንም ነገር እንዳላደረገ ሰው ስሜን ተቀሳ አድርገው እንኳን አመሰግናለሁ ቢሉ ምን አለበት? ኮሌ ታዲያ ሁሉም በስራት ነው አሚቆሎ ምንድነው ብድግ ብለ ያዙ ይልቀቁኝ የምትለው? ዘርዬ ይልቅችኝ ያን ጋይታ ተቀበል አልፈልግም ነገርኩት እኮ አልሰማም። እኔ አባቢ ደግሞ ሁሉም በዚህ ጣፋ እንዳደለም ያምጥት ኮሎኔል እንቺ ተይዋና ዘርዬ ይልቃል ነገር ልንገር አይደለም ይሄ ጋዜጣ ያንተን ደስታ እጥፍ ድርብ የሚያደርግልህ ነው። ሁለቴ ዩኒቨርሲቲው የፕሮፌሰርነት ማዕረግ ለመስጠት ካቀረባቸው 3 እጩዎች አንዱ አቶ ዘሩ ሞላ ኃይሌ ናቸው። ዘርዬ ከዚህ ጋር ተያይዞ ምንም አያያዝም የሚያያዝ ነገር የለውም የሚያያዘው እኔ ራሴ ዘሩ ሞላ ኃይሌ አውቀዋለሁ። አያያዝ በቃ